ዛሬ ይዤላችሁ የመጣሁት ያው ከማስተምረው ትንሽ ወጣ ያለ ቶፒክ ነው። ዛሬ ይዤላችሁ የመጣሁት ስለ ክሪፕቶ ከረንሲ ከዚህ በፊት አውርተናል። ዛሬ ክሪፕቶ ከረንሲ ላይ TRX ኢንቨስት አድርገን TRX የምንለው የክሪፕቶ ከረንሲ አይነት ኮይን አለ። ስለዚህ እሱን ኢንቨስት አድርገን እንዴት አድርገን ገንዘብ መስራት እንችላለን የሚለውን ዛሬ ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉኝ። ይህን ቻናል ላይ አዲስ ከሆናችሁ ሰብስክራይብ አድርጉ። እንደዚህ አይነት የቴክኖሎጂ ቪዲዮዎች እንዲሁም ደግሞ የተለያዩ የፌስቡክ ትዊተር የዩቲዩብ ቲፕሶችን ታገኙበታላችሁ ማለት ነው። አዲስ ከሆናችሁ ለክሪፕቶ ከረንሲ ባይናንስን ወይም ደግሞ ትረስት ዋሌትን ከፕሌይ ስቶር ላይ ዳውንሎድ አድርጋችሁ ይህን ቱቶሪያል መከታተል ትችላላችሁ። ሳይን አፕ አደራረጉም እምቢ ካላችሁ ደግሞ ሊንክ አስቀምጥላችኋለሁ ከታች ማለት ነው፣ ሳይን አፕ እንድታደርጉ ማለት ነው። ዛሬ እንዴት አድርገን ትሮን ወይም TRXን ኢንቨስት አድርገን ገንዘብ እንዴት መስራት የሚያስችለን ዌብሳይት ይዤላችሁ መጥቻለሁ። እዚህ ጋር የምታዩት እዚህ ጋር TRX 1188.com ይባላል። ሶ እዚህ ላይ ሳይን አፕ ማድረግ አለብን። እንዳልኳችሁ ጥሩ ገንዘብ ለመስራት ይሄ ዌብሳይት በጣም ምርጥ ነው። በቀላሉ እዚህ ጋር ሳይን አፕ ትሉታላችሁ። እዚህ ጋር ሳይን አፕ ካላደረግን ወደ ውስጥ መግባት ስለማንችል ነው። አዲስ ከሆናችሁ የግዴታ ሳይን አፕ ማድረግ አለባችሁ። እዚህ ጋር ሞባይል ነምበራችሁን ታስገባላችሁ የመጀመሪያው ላይ። ከዛ በኋላ ሁለተኛ ላይ የሚጠይቃችሁ ፓስወርዳችሁ ነው። ፓስወርድ እዚህ ጋር ታስገባላችሁ። ፓስወርዳችሁን ካስገባችሁ በኋላ በድጋሚ ሴኩሪቲ ፓስወርዱን በድጋሚ ታስገባላችሁ ማለት ነው። ሙሉ የዌብሳይቱን ሊንክ ዲስክሪፕሽን ላይ እንዲሁም ደግሞ ኮሜንት ላይ ፒን አደርግላችኋለሁ። እዚህ ጋር አታች ይለናል ማለት ነው። አታች የሚለው ጋር እዚህ ጋር በድብቅ የተቀመጡ ቃላቶች አሉ። እነዚህን ካፓች ቃላቶች እናስገባለን ማለት ነው። ካስገባን በኋላ ሳይን አፕ የሚትለውን በቀላሉ ክሊክ ታረጋታላችሁ ማለት ነው። ሳይን አፕ ስታደርጉ በቀላሉ ሬጂስተር ያደርጋችኋል። ከዛ በኋላ እንዴት አድርገን ኢንቨስት እንደምናደርግ አሳያችኋለሁ ማለት ነው። እዚህ ጋር ኖቲስ ነው። ኖቲሱን ማንበብ ትችላላችሁ ማለት ነው። ምን ያህል እንትን ማድረግ እንደሚችሉ፣ ዊዝድሮ ማድረግ እንደሚችሉ፣ ምን ያህል ኢንቨስት ማድረግ እንደሚችሉ ምናምን ነው። እንዴት አድርጋችሁ ደግሞ ሰዎችን ሪፈር በማድረግ ገንዘብ እንዴት እንደማግኘት እንደሚችሉ ነው የሚያሳያችሁ ማለት ነው። እዚህ ጋር ማንበብ ትችላላችሁ። ጀስት ክሎዝ ላድርገው። እንደምታዩት ዳሽቦርዱ ይሄን ይመስላል። ይሄ ሆም ፔጁ ማለት ነው። ሆም ፔጁ ይሄን ይመስላል። ዲፖዚት የሚል አለ እዚህ ጋር እንደምታዩት። ዲፖዚት ማድረግ ከፈለጋችሁ፣ ገንዘብ ማስቀመጥ ከፈለጋችሁ እዚህ ዌብሳይት ላይ ዲፖዚት ታደርጋላችሁ። ዲፖዚት ስታደርጉ ባረጋችሁት ልክ ኢንተረስት ታገኛላችሁ ማለት ነው። እዚህ ዌብሳይት ላይ ሬጂስተር ስታደርጉ 9000 TRX ሬጂስተር እንዳደረጋችሁ 9000 TRX ይሰጧችኋል። ነገር ግን አክቲቬት ለማድረግ እናንተ ብራችሁን ዊዝድሮ በየቀኑ ለማድረግ የግዴታ 5 TRX ወደዚህ አካውንት ዲፖዚት ማድረግ አለባችሁ። ዲፖዚት ባረጋችሁ ቁጥር የተለያዩ ኢንተረስቶች አሉ ማለት ነው የሚሰጧችሁ ማለት ነው። ይሄ ስትራቴጂ ክሉድ ማይኒንግ ይባላል። ክሉድ ማይኒንግ የማታውቁ ሰዎች ካላችሁ ክሉድ ማይኒንግ ምንድነው? ከሆነ ቦታ ላይ ዳታ ሴንተር ትከራዩና ያን ዳታ ሴንተር ያው ባለቤቱ ይቆጣጠርላችኋል። እናንተ ክሪፕቶ ማይን ማድረግ ትችላላችሁ። ቢትኮይን የፈለጋችሁትን አይነት ኮይኖች ማይን ማድረግ ትችላላችሁ ማለት ነው። በእንደዚህ አይነት መንገድ ነው እየሰሩ ያሉት ማለት ነው። ከዛ ላይ ነው ሼር የምትገዙት ማለት ነው። እዚህ ጋር ዲፖዚት እናድርግ። ለምሳሌ እዚህ ላይ ዲፖዚት እንዴት እንደምናደርግ ላሳያችሁ። ዲፖዚት የሚለውን ክሊክ ታደርጋላችሁ። እዚህ ጋር ሁለት አይነት እንትን አለ፣ ዲፖዚት አደራረግ አለ። ማይኒንግ ማሽን ላይ ዲፖዚት ማድረግ ትችላላችሁ። እንዲሁም ደግሞ ፕሪሚየም አካውንት ላይ ዲፖዚት ማድረግ ትችላላችሁ ማለት ነው። ይሄ ዌልዝ ላይ እንትን የምታደርጉት ፐርቼዝ የምታደርጉት ነው። ማይኒንግ ደግሞ ማሽን ነው። ማይኒንግ ማሽን ገዝተው ማይን ከሚያደርጉት ከመሆን ትችላላችሁ። በፈለጋችሁት መንገድ እዚህ ላይ ዲፖዚት ሪቻርጅ ማድረግ ትችላላችሁ። ማይኒንግ ማሽን የሚለውን መርጣለሁ። ከዛ በኋላ እዚህ ጋር ሊንክ ያስቀምጥላችኋል ማለት ነው። TRX USDT TRC 20 ኔትወርክ ያስቀምጥላችኋል። ይሄንን ኮፒ አድሬስ ታደርጉትና እዚህ ላይ አሁን እንልካለን ማለት ነው። 5 TRX ማለት ነው። 5 TRX ለመላክ ያው ባይናንስ ላይ እንገባለን በቀላሉ ማለት ነው። ባይናንስ ላይ እንደገባን ዋሌት ላይ እንሄድና ከዋሌቴ ላይ እልካለሁ፣ ትራንስፈር አደርጋለሁ ማለት ነው። እንደምታዩት እዚህ ጋር TRX አለኝ፣ 10 TRX አለኝ። ስለዚህ እዚህ ጋር 5ቱን ትራንስፈር አደርጋለሁ ማለት ነው። ዊዝድሮ አደርጋለሁ ማለት ነው። እዚህ ጋር ዊዝድሮ የሚለውን ክሪፕቶ ኔትወርክ ኢሜል ይላል። እዚህ ጋር ክሪፕቶ ኔትወርክ የሚለውን መርጣለሁ። ከዛ በኋላ አሁን ወደዛ ነው የምልከው ማለት ነው። እዚህ ጋር ያመጣችሁትን ፔስት ታደርጉታላችሁ፣ አድሬሱን ማለት ነው። ከዛ ያመጣችሁትን አድሬስ ያው TRC 20 አማውንት የሚለውን እዚህ ጋር 5 አስገባለታለሁ ማለት ነው። 5 ካስገባውለት በኋላ ላይክ ያው ሲቆርጥ እንትን ስለሚደርስ 6 እናደርገዋለን። ጀስት 5 TRX እንዲደርስ ማለት ነው። ስለዚህ እዚህ ጋር ኔትወርክ ፊ 1 TRX ስለሆነ ማለት ነው ዊዝድሮዋል እናደርገዋለን። ዊዝድሮዋል ክሊክ እናደርጋለን። እዛን እዚህ ጋር ኮንፊርም የምትለዋን ክሊክ አደርጋለሁ ማለት ነው። አሁን ይሄ ሪስክ ነው ምናምን ዋርን እያደረገኝ ነው። ጀስት
ኮንፊርም ለማለት ያህል ቲክ ታረጉና ኮንፊርም ትሉታላችሁ ማለት ነው። አሁን 5 TRX ወደዛ ልልክ ነው። ስልኬ ላይ ያው ኮድ የግዴታ መግባት ስላለበት ነው። ከኢሜይል ላይ እና ከስልኬ ላይ አስገብቻለሁ። አሁን ሰሚት ልበለው። ሰሚት ስለው ወደዛ ይልክልኛል ማለት ነው። እንደምታዩት ሪኩዌስት ሰሚትድ ይላል። አልሬዲ ተልኳል ማለት ነው። ስለዚህ ዌብሳይቱ ላይ ሄደን ቼክ እናድርግ። ወደ ኋላ እንመለስና ጀስት ሪቻርጅ ኮምፕሊት ማለት ትችላላችሁ። እንደምታዩት ሪፍሬሽ እናድርገው መግባትና አለመግባቱን ቼክ ለማድረግ ማለት ነው። ይህን ዌብሳይት ስንጠቀም በቀን ውስጥ አንዴ ነው ዊዝድሮ ማድረግ የምንችለው። ስለዚህ አሁን እንደምታዩት ዲፖዚት አድርገናል 5 TRX ገብቶልናል። አሁን ደግሞ ዊዝድሮ አደራረጉን ላሳያችሁ። ዊዝድሮ እንለዋለን እዚህ ጋር በቀላሉ እንደምታዩት ዴይሊ ሊሚቴን አስቀምጠውልኛል። ስለዚህ እዚህ ጋር ማይነር አካውንት ምናምን ያስመረጣችኋለሁ። ጊፍት አካውንት ውስጥ ቅድም ያው ተልኮላችኋል፣ ያንን ያሳያችኋል። ከማይነር አካውንት ውስጥ ነው የላክ ነው። ስለዚህ ማይነር አካውንት ላይ ካለው ላይ የምንወስደው የተወሰነ ነው ማለት ነው። እዚህ ጋር ሊሚት ስለተቀመጠልን ማለት ነው። እንደምታዩት ይሄን ያህል ነው የተቀመጠልን። ስለዚህ ይሄንን ነው የምንወስደው። ከባይናንስ ላይ ዋሌት አድሬሴን አመጣለሁ፣ ፔስት ላለው ማለት ነው። ያን ያመጣሁትን ዋሌት አድሬሴን አስገባለሁ ከባይናንስ ላይ ከትሮን ላይ ማለት ነው። እንደምታዩት እዚህ ጋር ከዚህ ላይ ነው ኮፒ ያደረኩት ከዋሌት አድሬሴን ማለት ነው። እዚህ ጋር መጥቼ ፔስት አደረኩት። ከዛ በኋላ ፓስወርዴን ነው ማስገባው የዚህ ዌብሳይቱ ላይ ክሬት ያደረግንበትን ፓስወርድ ማለት ነው። ኮንፊርም እንለዋለን። እንደምታዩት በመጀመሪያ ላይ እምቢ ብሎ የነበረ ግን አሁን እንትን ብሏል፣ ሰርቶልኛል። በጣም ይቅርታ ያው ፓስወርዱን ስለረሳሁት ነው። ማታ ምናምን ነበረ ክሬት ያደረኩት ለዛ ነው። እንደምታዩት ባላንሱ ያው አፕዴት አልሆነም። አፕዴት ሲሆን ታዩታላችሁ ማለት ነው። አሁን ዊዝድሮ እንዴት እንዳደረግን አሳያችኋለሁ። ሜቢ እዚህ ጋር አፕዴቱ ላይ ወጣላችሁ ይችላል። በቀላሉ እዚህ ጋር ከታች ማይን የሚለውን ክሊክ ታደርጉና ወደ ታች ትወርዳላችሁ። እዚህ ጋር ፕሮፊል ሊስት የሚለው ጋር ትመጣላችሁ። ፕሮፊል ሊስት ጋር ስመጣው እንደምታዩት ቀንሶታል፣ እንዲሁም ደግሞ ፕሮፊታችሁን ያስቀምጠዋል ማለት ነው። ምን ያህል ገንዘብ እንዳተረፋችሁ ማለት ነው። ሌላው እዚህ ጋር ኢንቨስት ማድረግ ትችላላችሁ። አሴቲቭ እንደ ግሩፕ ሆናችሁ እንዲሁም ደግሞ ኢንቨስት ማድረግ ትችላላችሁ። የተለያዩ ኢንቨስትመንቶች አሉ። ዴይሊ አለ። ዴይሊ ፕላን ያስቀምጡ ውስጥ ከ4% አለ። በ60 ቀን ውስጥ የሚያልቅ ነው ሳይክሉ ማለት ነው። ሚኒመም ዲፖዚቱ 3000 ነው። ይህንን መጠቀም ትችላላችሁ። ሌላው እዚህ ጋር 30 ዴይ አለ በ30 ቀን ውስጥ ማለት ነው። ይህም 3% ነው። ሚኒመም ዲፖዚቱ 500 ነው። እዚህ ጋር ደግሞ ያው TRX B ፕላን አለ። እዚህ ጋር 6 ዴይስ ነው። 6 ዴይስ በ6 ቀን ውስጥ 500 ዲፖዚት ማድረግ ትችላላችሁ። ሊሚትዱ ያው 999 ምናምን ነው እና በጣም ምርጥ ነው። የተለያዩ ፕላኖች አሉ። 2 ዴይስ አለ በሁለት ቀን ውስጥ የምትወጡት ማለት ነው። 1.5 ነው እንትኑ ኢንተረስቱ። አሁን ይሄ በጣም ምርጥ የሆኑ ኢንቨስትመንቶች ናቸው። ሜቢ ክላውድ ማይኒንግ ላይ መስራት የምትፈልጉ ሰዎች ካላችሁ ኤንጆይ ማድረግ ትችላላችሁ። እንደምታዩት ፓስወርዱን መቀየር ትችላላችሁ። አካውንት ከአካውንት ወደ አካውንት ትራንስፈር ማድረግ ትችላላችሁ። ኦርደር ኢንቨስት ያደረጋችሁትንም እዚህ ጋር ቼክ ማድረግ ትችላላችሁ። እንዲሁም ደግሞ ማይነር አካውንቱን ወደ ፋይናንሻል አካውንቱን ትራንስፈር ማድረግ ትችላላችሁ። ከማይነር አካውንት ወደ ፋይናንሻል አካውንት ማለት ነው። ፋይናንሻል አካውንት ላይ ሞር ላይክሊ ብዙ እንትን አትሉም፣ ማይን አታረጉም፣ ገንዘብ አትሰሩም ማለት ነው። ኖርማሊ ብዙ ገንዘብ የምትሰሩት እንትን ላይ ነው፣ ጀስት ፕላኖቹ ላይ ነው። ኢንቨስት የምታደርጉበት ፕላን ላይ ነው። እንዲሁም ደግሞ ሰው ሬጂስተር ሲያደርግ ኢንቨስት ሲያደርግ እናንተ ሪኮመንድ ያደረጋችሁት ሬጂስተር አድርጎ ኢንቨስት ሲያደርግ ለምሳሌ 1000 ሲያደርግ 100 TRX ታገኛላችሁ እናንተ። ከ100 TRX ላይ ደግሞ የእሱ ጓደኛ ደግሞ እንደዛው ኢንቨስት ሲያደርግ 50 TRX ታገኛላችሁ ማለት ነው። የጓደኛው እያለ ይሄዳል ማለት ነው። በጣም ገራሚ የሆነ ዌብሳይት ነው። ይመቻችሁ።